ተመለከተ ባለፉት 24 ሰዓታት ለ74 ሰዎች የኮሮና ቫይረስ ወይም ኮቪድ-19 የላብራቶሪ ምርመራ የተደረገ ሲሆን በዛሬው ዕለት በመርመራው መሰረት 6 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። እነዚህ ሁሉም ታማሚዎች ኢትዮጵያውያን ሲሆኑ 5ቱ ከአዲስ አበባና 1 ከድሬዳዋ ናቸው። ጤናስተለን የኢትዮኢንፎ ሚዲያ ተከታታዮች አሁን የለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር መሰረት በዙ ነኝ። በመጀመሪያም ዋና ዋና ርዕሶቹን በመከተል ዞን ግልገል በለስ ከተማ በተከሰተ ግጭት የሰው ህይወት መጥፋቱ ተሰማ። በኮሮና ቫይረስ የተያዙ 6 ተጨማሪ ሰዎች ተገኙ። ኢትዮጵያ ውስጥ ባለፉት 24 ሰዓት የላብራቶሪ ምርመራ ከተደረገላቸው 74 ሰዎች ውስጥ 6 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በጎንደር ከተማ ማንኛውም የትራንስፖርት እንቅስቃሴ ከነገ ጀምሮ አይኖርም ተባለ። ኢትዮጵያ በህዳሴ ግድብ የውሃ ክፍፍል ላይ መደራደር አትሻም ተባለ። በኮሮና ቫይረስ በዓለም ላይ የተያዙ ሰዎች ቁጥር ከ1 ሚሊዮን በላይ ሆነ። የቱኒዚያ ፖሊስ የሰዎችን እንቅስቃሴ የሚቆጣጠር ሮቦት በመዲናዋ ቱኒዝ አሰማራ። ወደ ዝርዝር ዜናዎቹ እናልፋለን። በመከተል ዞን ግልገል በለስ ከተማ በተከሰተ ግጭት የሰው ህይወት መጥፋቱ ተሰማ። የግጭቱ መንስኤ ትላንት አንድ ግለሰብ ባልታወቁ ሰዎች መገደሉን ተከትሎ በግልገል በለስ ከተማ ከሌላ አካባቢ መጡ በተባሉ ወጣቶች መቀስቀሱን ነዋሪዎች ገልጸዋል። አንድ የከተማዋ ነዋሪ ዛሬ ህይወት ማለፉም ተጠቁሟል። ከ3 ሰዓት እስከ 4 ሰዓት ከፍተኛ የተኩስ ድምጽ እንደነበር ነዋሪዎቹ ለዶቼ ቬለ ተናግረዋል። አንድ ስማቸው እንዳይጠቀስ የፈለጉ የግልገል በለስ ከተማ 02 ቀበሌ ነዋሪ ቀስት ያዙ ወጣቶች ወደ ከተማው በመግባት በሰዎች ላይ ጉዳት ማድረሳቸውን ተናግረዋል። ሌላው የከተማይቱ ነዋሪ እንደሚሉትም ትላንት በግልገል በለስ አካባቢ 30 የሚደርሱ ከብቶች ተሰርቀው የነበረ ሲሆን ከብቶቹን ለመመለስም ነዋሪዎች ከመከላከያ ሰራዊት ጋር በመሆን 14 የሚሆኑትን መመለስ መቻላቸውን ገልጸዋል። ዛሬ ጧት ደግሞ የግልገል በለስ ከተማ ነዋሪ የሆኑ አቶ ሸሞ የተባሉ ግለሰብ መገደላቸውን ተቆመዋል። የክልል ልዩ ኃይልና መከላከያ ሲተኩስ መመልከታቸውንም ተናግረዋል። የመተከል ዞን ፖሊስ መምሪያ ኃላፊ ኢንስፔክተር ጌታቸው ጅሬኛ በበኩላቸው በከተማው ዛሬ ጧት በተፈጠረው ግጭት አለመረጋጋት እንደነበር ተናግረዋል። የሰው ህይወት ማለፉንም ያረጋገጡ ሲሆን ዛሬ በነበረው ግጭት አንድ ልዩ ኃይልና ፖሊስ ላይም ጉዳት መድረሱን ተቆመዋል። የከተማዋ ፖሊስ ጣቢያ ጭምር በድንጋይ መደብደቡንና አንድ የፖሊስ መኪናም በወጣቶች በተወረወሩ ድንጋይ መሰባበሩን አክለዋል። የመተከል ዞን ግልገል በለስ ከተማን ጨምሮ በስሩ በሚገኙ ወረዳዎች በተለያዩ ግዚያት በሚንቀሳቀሱ ግጭቶች በርካታ የሰው ህይወት ማለፉ ተሰምቷል። በዚሁ አካባቢ ግዚያዊ ኮማንድ ፖስት ስራ ከጀመረበት ሐምሌ ወር 2011 ዓመተ ምህረት ወዲህ ከ5 ጊዜ በላይ በተከሰከሱ ግጭቶች ከ20 በላይ ሰዎች ህይወት መቀጠፉን ዶቼ ቬለ ዘግቧል። በኮሮና ቫይረስ የተያዙ 6 ተጨማሪ ሰዎች ተገኙ። ኢትዮጵያ ውስጥ ባለፉት 24 ሰዓት የላብራቶሪ ምርመራ ከተደረገላቸው 74 ሰዎች ውስጥ 6 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ይህም በኢትዮጵያ ውስጥ በኮሮና ቫይረስ የተያዙ ሰዎችን ቁጥር 35 እንዳደረሰው የጤና ሚኒስቴር ገልጿል። ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት በቫይረሱ መያዛቸው ከተረጋገጡት ውስጥ 5ቱ ከአዲስ አበባ ሲሆን 1 ከድሬዳዋ ነው። በቫይረሱ የተያዙት ሁሉም ኢትዮጵያውያን ናቸው። በአዲስ አበባ ከተያዙት ውስጥ 2ቱ ጉዞ ታሪክ ያላቸው ሲሆን የመጀመሪያው የ35 ዓመት ወንድ መጋቢት 10 ቀን 2012 ዓመተ ምህረት ከዱባይ የመጣ ሲሆን ሁለተኛው ደግሞ የ30 ዓመት ወንድ በተመሳሳይ ከዱባይ መጋቢት 8 ቀን 2012 ዓመተ ምህረት የመጣ መሆኑን ገልጸዋል። ሁለቱም አስገዳጅ የለይቶ ማቆያ ተግባራዊ ከመሆኑ በፊት የገቡ ናቸው ተብሏል። ሶስተኛው የ28 ዓመት ወንድ፣ አራተኛው የ56 ዓመት ወንድ፣ አምስተኛው የ30 ዓመት ወንድ የጉዞ ታሪክ የሌላቸው ናቸው። እነዚህ ሰዎች ያላቸው ግንኙነት እየተጣራ መሆኑን ሚኒስትሯ ገልጸዋል። ስድስተኛው ሰው የ33 ዓመት ሴት ስትሆን በድሬዳዋ ከዚህ በፊት በኮሮና ቫይረስ መያዙ ከተገለጸው ሰው ጋር ግንኙነት የነበራት መሆኑ ታውቋል።
ኢትዮጵያ በህዳሴ ግድብ የውሃ ክፍፍል ላይ መደራደራት ተሻም ተባለ። ኢትዮጵያ በህዳሴው ግድብ ወደ ውሃ ክፍፍል ድርድር የመሄድ አቋም እንደሌላት የተናገሩት የህዳሴ ግድብ ተደራዳሪ አባላት ናቸው። በታላቁ የኢትዮጵያ ህዳሴ ግድብ የውሃ አለቃቀቅና ሙሌት ላይ በኢትዮጵያ ግብጽና ሱዳን እየተካሄደ ያለው ድርድር እስካሁን መቋጫ አላገኘም። በድርድሩ በአባልነት እየተሳተፉ የሚገኙት አቶ ዘሪሁን አበበ በህዳሴው ግድብ ውሃ ሙሌትና አለቃቀቅ ላይ የሚካሄደው ድርድር በመያተኞች እንዲደረግ በመሪዎች የተወሰነ ቢሆንም በግብጽ በኩል የፖለቲካና ደህንነት ጉዳይ ስታደርገው እንደሚስተዋል ነው የገለጹት። ጉዳዩ ያላግባብ የፖለቲካ ሽፋን እንዲኖረው በማድረጓና በማጦዟ ስምምነት ላይ ለመድረስ አስቸጋሪ አድርጎታል ብለዋል። ኢትዮጵያ የላይኛው ተፋሰስ አገር ሆና በትብብር እንስራ ብትልም ግብጽ የኢትዮጵያን የውሃ ድርሻ ዜሮ በማድረግ የቅኝ ግዛት ውሎችን የመጫን አዝማሚያ አላት። ይህም ከቅኝ ግዛት አስተሳሰብ የመነጨና በቀጠናው እኔ ብቻ ልጠቀም አዛዥም ልሁን ከሚል እሳቤ በመሆኑ ኢትዮጵያ ልትቀበለው አትችልም ሲሉ አቶ ዘሪሁን ተናግረዋል። በጎንደር ከተማ ማንኛውም የትራንስፖርት እንቅስቃሴ ከነገ ጀምሮ አይኖርም ተባለ። ከሌሎች አካባቢዎች ወደ ከተማዋ የሚያስገቡና ከከተማዋ የሚያስወጡ የህዝብ ተሽከርካሪዎች መውጫና መግቢያ በሮቿን ደግሞ ከትላንት ጀምሮ ጎንደር ዘግታለች። የተለያዩ የሀገሪቱ ከተሞች የኮሮና ተዋሲን ለመከላከል የተለያዩ እርምጃዎችን እየወሰዱ ነው። የጎንደር ከተማ አስተዳደርም ከትላንት ጀምሮ የተለያዩ እርምጃዎችን እየወሰደ ይገኛል። የጎንደር ከተማ ምክትል ከንቲባ አቶ ተሾመ አግማስ ለዶቼ ቬለ ሲናገሩ ከነገ መጋቢት 26 ቀን 2012 ዓ.ም ተመረተ ጀምሮ ተግባራዊ የሚሆን እርምጃ በከተማ ውስጥ በሚገኙ መዝናኛ ቦታዎችና የከተማ ውስጥ ትራንስፖርት አገልግሎት ላይ ውሳኔው ተላልፏል። ምክትል ከንቲባው እንዳሉት መዝናኛ ስፍራዎች፣ አዝማሪ ቤቶች፣ መሸታ ቤቶች፣ ጫት ቤቶችና ሌሎች ሰዎች በርከት ብለው የሚገለገሉባቸው ቦታዎች ከነገ ጀምሮ ለ14 ተከታታይ ቀናት አገልግሎት አይሰጡም። ከዚህ በተጨማሪም በከተማው ውስጥ ጋሪዎችንና ሞተር ብስክሌቶችን ጨምሮ ማንኛውንም የህዝብ አገልግሎት ሰጪ ተሽከርካሪ በእገዳው እንደተካተተ ምክትል ከንቲባው አቶ ተሾመ አብራርተዋል። ምግብ ቤቶች ወንበራቸውን በግማሽ ቀንሰው እንዲያስተናግዱ፣ ወፍጮ ቤቶችና ክሊኒክ ፋርማሲዎች ሳይዘጉ በጥንቃቄ ህዝቡን የሚያገለግሉ እንደሚሆንም ምክትል ከንቲባው አመልክተዋል። አቶ ተሾመ አያይዘውም የቫይረሱን ስርጭት ለመከላከል ከየትኛውም አቅጣጫ ወደ ከተማዋ የሚገባንና ከከተማዋ የሚወጣን የህዝብ ትራንስፖርት ማገዱንና ተግባራዊ መደረጉን የከተማ አስተዳደሩ አስታውቋል። በኮሮና ቫይረስ በአለም ላይ የተያዙ ሰዎች ቁጥር ከ1 ሚሊዮን በላይ ሆነ። በአለም ላይ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ1 ሚሊዮን በላይ መሆኑን ከጆን ሆፕኪንስ ዩኒቨርሲቲ የተገኘው መረጃ ያስረዳል። ወረርሽኙን ለመክታት ለሚደረገው ትንቅንቅም ጨለም ያለ ዜና ነው ተብሏል። እስካሁን ባለው መረጃ 53000 ሰዎች በቫይረሱ ህይወታቸውን አጥተዋል። 210000 ሰዎች ደግሞ እንዳገገሙ የዩኒቨርሲቲው መረጃ ጠቁሟል። የቱኒዚያ ፖሊስ የሰዎችን እንቅስቃሴ የሚቆጣጠር ሮቦት በመዲናዋ ቱኒዝ አሰማራ። ሮቦቱ ልክ እንደ ፖሊስ ሰዎች እንቅስቃሴያቸውን መገደብ አለመገደባቸውን ይቆጣጠራል ተብሏል። ሮቦቱ ጭር ባሉት ጎዳናዎች ላይ ሰዎች ሲንቀሳቀሱ ከተመለከተ ወደ ግለሰቦቹ በመቅረብ ለምን ከቤት እንደወጡ ይጠይቃል። ሰዎቹ መታወቂያቸውንና ሌሎች የፍቃድ ወረቀቶችን ወደ ሮቦቱ ካሜራ ማሳየት ይጠበቅባቸዋል። በዚህም ፖሊሶች ካሉበት ሆነው መቆጣጠር ያስችላቸዋል ተብሏል። ባለአራት እግሩ ሮቦት መብራት በመጠቀም እንደ ራዳር መቆጣጠሪያ ይሰራል። አንዳንዶች ሮቦት መጠቀምን ያደነቁ ሲሆን ሮቦቱ በዝግታ እንደሚንቀሳቀስ በመጥቀስ ውጤታማ ላይሆን ይችላል ሲሉም የተቹ አሉ። ሮቦቱ ሰዎችን በማስቆም ሲጠይቅ የሚያሳዩ ቪዲዮዎች በማህበራዊ ሚዲያ በስፋት ተሰራጭቷል። በቪዲዮ አንድ ሰው እንቅስቃሴ ተገድቧል ግን ሲጋራ መግዛት ፈልጌ ነው ሲል ለሮቦቱ የመለሰ ሲሆን እሺ ሲጋራህን ግዛና በፍጥነት ወደ ቤት ተመለስ በማለት ሮቦቱ ሲያስጠነቅቅ ያሳያል። ቱኒዚያ እስካሁን 14 ሰዎች የገደለባትን ወረርሽኝን ለመክታት እንቅስቃሴን ከገደበች ሁለተኛ ሳምንቷን ይዛለች። የህክምና አሊያም አስፈላጊ ነገሮችን ለመግዛት ካልሆነ በስተቀር ማንኛውም ነዋሪ ከቤት መውጣት አይችልም። በሰሜን አፍሪካ በሚገኙ አገራት 436 ሰዎች ከኮሮና ቫይረስ በሚመጣው ኮቪድ-19 በሽታ ተይዘው ክትትል እየተደረገላቸው ይገኛል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።